ህዝብ ቤት ለቤት እየተረሸነ ባለበት ሰዓት የተደፈረ ሴቶች እየተደፈሩ ባሉበት ሰዓት ቤቶች እየፈረሱ ማሳዎች እየተቃጠሉ ባሉበት ሰዓት ጄኖሳይድ እየተፈጸመ ባለበት ሰዓት ፖለቲካል ፓርቲ መኖሩ አለመኖሩ ልዩነት የለው። ብዙ ጊዜ ወይ ከለውጡ ጋር ወይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መምጣት ወይ ከህወሓት ማፈንገጥ ጋር ወይም ደግሞ ምርጫ ማድረግ ጋር ነው ነገሮች እየተያዙ ያሉት። ባይዘይ ፖለቲካው ላይ ምን እንድንኖር ስለማንፈልግ አሁን እነሱ የሚፈልጓቸው ፓርቲዎች አሉ። እነሱ ጋር ትግራይ ላይም ኢትዮጵያ ላይም እንዲሰሩ የተመደቡ በመደባ ነው ባይዘይ አሁን ፖለቲካ እየተደረገ ያለው። ኬሚካሉ ይሄ ባይዘይ አሁን ድሮኑ ላይ እየተጠቀሙበት ጃፓን ላይ አሜሪካ እየተጠቀመችው ነው እየተባለ ነው። ሆሪሽማና ናጋሳኪ ማለት ነው። የትግራይ ላይ የተጠቀሙት ኬሚካል ነው እንግዲህ አስበው። በኢትዮጵያ ምስረታው ስከፍተኛ ምን ያለው ህዝብ ምትሰጠው የሚበላ ምትነግረው ስማ ብትለው እንዴት ሊሆን ይችላል? የዘር ማጥፋትም ያረስኩብ ነው ብትለው እንዴት ሊሆን ይችላል? የኢትዮጵያ ህዝብም ባይዘው የኢትዮጵያ ህዝብ ፈጣሪን ማመን ትቶ ሰዎችን ማመን ከጀመረ ቆይቷል። ሚዲያን ያምናል። ያንዳንዱ ትግራዋይ እየታሰረ ግብር ከፍሏል። አሁን የኢትዮጵያ ብቸኛው የገቢ ምንጭ ትግራዋይ ማሰር ነው። ታስሯል በ50 ሺህ ብር ዋስታስ ተፈቷል በ10 ሺህ ብር በ5 ሺህ ከየኢሮፕ ህዝብ ትንሽ ሰው ቢሞት ብሄሩ የመጥፋት እድሉ ሰፊ ነው። እንደሌላው አይደለም። ምንድነው በግልጽ የኢሮፕ ህዝብ የሚኖርበት አካባቢ የትግራይ አካባቢ ላይ ምንድነው ተፈጽሟል የምትሉት ነገር? ዜጋነን ስንል ከኢትዮጵያ ምን ፈልጋቸው ነገሮች አሉ። መንግስት አለ ይጠብቀናል ብለን እናስበው ዜጋነን ብለን እናስባለን። ማንነት ኢትዮጵያዊ ማንነት የለም ብለንም ታስበው ማንነት ኢትዮጵያዊነት ማንነት አይደለም ብየ ነው የማስበው ዜግነት ነው። ሻቢያ እንደገና አሁን መጥቶ የነዛን ሰዎች ስም ዝርዝር ይዞ ልጆቻቸውን አጠፋም ቢል ሞተ ተስካረህም ላይ የገቢ ምንጫቸው ነው። ዋና የትግራይ ገዳይ የግድያው አስተባባሪዎች የዘር ጭፍጨፋ ዋና ማስተርማይንዶች አሁን ትግራይን ንርዳ ብለው ሲንቀሳቀሱ ታያለህ። አያስፈልግም እርዳታ። አሁን እነዚህ ምትላቸው ቄሶቹም ሸኩም ብለው የዚህ አዲስ አበባ ውስጥ የሚሰበሰበው ነገር ብለው አያስፈልግም የሚል ስትሮንግ የሆነ አቋም ደም አለ። ገሎ ይማርህ እንደማለት ነው። አሁን ባንክ ትግራይ ወደ ቤተሰብ ብር ልከ ብሩ መውሰድ አይችልም። 2000 ብር ብትልክ መውሰድ አይችልም። አንድ ሰው ከ5000 ብር በላይ ሊኖረው ይገባል። 5000 ብር አካውንት ካለ ከዛ በላይ ያለው መውሰድ ይችላል። ምን ያህል ሰው ነው 5000 ብር ባንክ ቤት ሊኖረው የሚገባው? 5000 ብር በተቀማጭ መኖር አለበት። በተቀማጭ 5000 ብር ይሄ ኢትዮጵያ ውስጥ የለም፣ የትም ዓለም የለም። አንዳንዴ ስለ ሁለት ሀገራት እናወራ ነው የሚመስለኝ። ምሳሌ ትግራይ ስንል ኢትዮጵያ ውስጥ ያለ አይመስለኝም። ሽምግልና ማለት እኮ ከሁለቱም ጋር የሌለ ነው። ሸምጋይ ሆኖ የሚመጣው እኛ የምናውቀው ማለት ነው በባህል። አሁን ያየነው ግን እሱ አይደለም። ባርከው ያስደበደቡን ሰዎች ተመልሰው ሽማግሌ ሆኖ ይመጣል። ጦርነቱ አብቅቷል የሚላለ በትላንት አቶ ጌታቸው ረዳ ወጥተው እንደተናገሩት ደግሞ ያበቃ ጦርነት የለም፣ እንዲያውም በቅርብ እናሳያችኋለን የተሻለ ጦርነት። ኢህአዴግ እኮ አባይ ግድብን እኮ ገንብተዋል። ሚራክል ነው ለኢትዮጵያ። አሁን ኢትዮጵያ የምትጠፋብኝ ያኔ ነው። ባይዘው መለስ ዜናዊ የሀገሪቱ ቁጥር አንድ ዘረኛ ተደርጎ ነው የሚወሰደው። ቁጥር አንድ